ሰላም ሰላም፣ ጤና ይስጥልን። ሰላማችሁ በያላችሁበት ይብዛ። የተወደዳችሁና የተከበራችሁ አድማጮቻችን፣ የብስራት ስፖርት ፕሮግራማችን ተጀምሯል። እንዴት አረፈዳችሁ? በያላችሁበት እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የብስራት ስፖርት ዋና አዘጋጅ መንሱር አብዱል ቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። እንዴት አረፈድክ መንሱር? ደህና። እንዴት አረፈድክ? ደህና መስገነው። ሰላም። ሰሞኑን በሁለት የሀገር ውስጥ ጉዳዮች ላይ የህዝብ ትኩረት ከፍ ብሏል። በአንደኛው ትላንትና ራሳችን በነበረው በአርቢትር በአምላክ ተሰማ ጉዳይ ነው። ሁለተኛው ደግሞ ብዙዎቻችን ሁላችንም እንዲያውም ሁሉም ክለብ ደጋፊዎች የተደሰቱበት የአቡበከር ናስር ወደ ሰንዳውንስ ተዘዋውሯል የሚባሉ ነገር ትላንትና የአቡበከርን ጉዳይ ያዝ አድርገነው ነበረ እና በአርቢትር በአምላክ ነበር የቆየ ነው። ዛሬ ተመልሰንበታል። ምክንያቱም ትኩረት የሚያስፈልጋቸው ጉዳዮች ስላሉ ነው። እዚህ ጋር የአቡበከር ወደ ሌላ ሀገር ሄዶ የመጫወት ስኬት ትሩፋቱ ብዙ ነው። ዋጋው በቀላሉ የሚገመት አይደለም። ሌሎች ወጣት ተጫዋቾችም እንዲነሳሱ የሚያደርግ ክለቦችም ተጫዋቾች ረጃጅም ኮንትራት እያስፈረሙ አርቀውን እያሰቡ የተጫዋቾቻቸውን ኮንትራት በአግባቡ እንዲይዙ የሚያደርጋቸው አስተማሪ ነው፣ ጠቃሚ ነው። የዛን ያህል ደግሞ ሚዲያውን መማር ያለበት ነገር አለ። ሚዲያውም በተጫዋቾች ዝውውር ጉዳይ ላይ ዓለም አቀፍ አሰራሩ ምን ይመስላል በሚለው በጥልቀት የተረዳ አይመስለኝም አብዛኛው ሚዲያ። እና በዘገባዎች ላይ አቡበከር ተሸጠ ወደ ማሜሎዲ ሰንዳውንስ፣ ከዛ በውሰት ለኢትዮጵያ ቡና ተሰጠ በሚል ነው እየተዘገበ ያለው። ህጋዊው አካሄድ ግን ይህ አይደለም፣ አገላለጹም ይህ አይደለም። ዝርዝሩ ብዙ ነው። እስቲ ጥያቄዎችን አነሳለሁ። እነዛን ጥያቄዎች አይተን የአቡበከርን ቀጣይ አካሄድ የኢትዮጵያ ቡናንም ጥቅም እንደ ኢትዮጵያዊ ክለብ የበለጠ ለማስከበር የሚያስችሉ መንገዶች የትኞቹ ናቸው? እነዚህ ላይ በዝርዝር ማየት ይኖርብናል። የተወደዳችሁ አድማጮቻችን እንደምን አረፈዳችሁ? ከቶታል ኢነርጂስ የአፍሪካ የሀገሮች ዋንጫ ግማሽ ፍጻሜ ሁለተኛው ጨዋታ ማግስት ይዘን የመጣ ነው ፕሮግራም ነው እያደመጣችሁ የምትገኙት። ሴኔጋልና ግብጽ ለፍጻሜ ደርሰዋል። በ2022 የአፍሪካ ዋንጫ ሁለቱ የሊቨርፑል አጥቂዎች ከፊትና በተቃራኒ ሆነው ሊጫወቱ ነው። የሊቨርፑል ደጋፊዎች ልብ ወዴት እንደሚያደላ እዚህ ጋር ሁለቱንም ይወዷቸዋልና ማኔ ደስ ይበለው፣ ሙሐመድ ሳላህ ደስ ይበለው፣ ለማን ይሆን ቅድሚያ የሚሰጡት? ይህን ጥያቄ ጠይቀናቸዋል። ሊቨርፑል ደጋፊዎች በፍጻሜ የማን ደጋፊ ትሆናላችሁ? የማኔ ሴኔጋል ወይ የሳላህ ግብጽ የሚል ነገርና አስተያየቶች ብዙ ተጽፈዋልና እሱ እናነሳለን። ግን ዋናው ጉዳያችን ዛሬ ራሳችን ይሄ ነው። ፊፋና የኢትዮጵያ እግር ኳስ ፌዴሬሽን አቡበከር የሰንዳውንስ ተጫዋች መሆኑን አያውቁም። አሁን እንግዲህ የምናወራው ምንድነው ኦፊሻሊ በሚለው ፊፋ እና የኢትዮጵያ እግር ኳስ ፌዴሬሽን አቡበከር ናስር አሁን ለሰንዳውንስ ተሽጧል የሚለውን ነገር አያውቁትም። ታዲያ እንዴት ነው ሰንዳውንስ መልሶ ለኢትዮጵያ ቡና ውሰት የሚሰጠው? እነዚህን ጥያቄዎች ነው ጠይቃለሁ ያልኩት። ያንተ ያልሆነውን ንብረት እንዴት ነው አንተ ውሰት የምትሰጠው? እሺ ውሰት ሰጠን እንበል። የኢትዮጵያ እግር ኳስ ፌዴሬሽን የተጫዋቾች ዝውውር መስኮት ዝግ ነው። አሁን በዚህ ሰዓት ላይ ኢትዮጵያ ቡና በውሰትም ተጫዋችን መቀበል ማስፈረም አይችልም። ህጉ አይፈቅድ፣ የፊፋ ህግ አይፈቅድለትም። ታዲያ እንዴት ሊጫወት አየው? ዘገባዎች እኛ ስንዘግብ የፈጠርነው ስህተት ሌላ ነገር የሚያስከትል የኢትዮጵያ ቡና ባለስልጣናትም ይሄንን ነገር እኮ 100% ባይሆንም በከፊል እኮ አረጋግጠውታል። አሁን የብስራት ስፖርት ጥያቄ አቡበከር ናስር ለሰንዳውንስ አልፈረመም አይደለም፣ ልብ በሉ። እንደፈረመ ተጫዋቹ ማረጋግጧል አይደል? እግር ኳስ ክለቡ ኢትዮጵያ ቡና ስፖርት ክለቡ ማረጋግጧል። ለክለቡ ኮንትራት ላይ
ፊርማውን አኑሯል። ግን ከዛ በኋላ ነው የሚመጣው ጥያቄው። ከዛ በኋላ ነው የሚመጣው ጥያቄው። ሳንዳውንስ አቡኪን ይፈልጋል። ስለሚፈልገው ሞከረውና መስኮቱ ከመዘጋቱ በፊት ስምምነት አደረጉ። ግን መስኮቱ ከመዘጋቱ በፊት የመጣደፉ ነገር TMS ላይ ማይሞላ ከሆነ አስፈላጊ አይደለም። ምክንያቱም TMS መስኮቱ ልክ ሲዘጋ ኢንአክቲቭ ይሆናል። ሰዎች ሳይሆን የሚያደርጉት ራሱ ሲስተሙ። ከዛ በኋላ ምንም ነገር ሉምላ ብትል ዝግ ነው። ዓለም አቀፍ የተጫዋቾች ዝውውር በሚፈጸምበት ጊዜ ከአንድ ሀገር ወደ ሌላ ሀገር ክለብ በምትዘዋወርበት ጊዜ የኢትዮጵያ እግር ኳስ ፌዴሬሽንን ብትጠይቁ የዚህ ተጫዋች መልቀቂያ የአቡበከር መልቀቂያ አልተጠየቀም። ስላልተጠየቅን ታዲያ አልሰጠንም። ሰንዳውንስ በጭራሽ ኮንታክት አላረገንም አሉ። ለምን አሉ? ለብስራት ስፖርት በተለይ እንሺ። ስለዚህ ሁለት ፊርማ ይቀጥላል። ሌላ ጥያቄ ማለት ማሜሎዲ ሰንዳውንስ ለምንድን ነው አቡበከር ናስርን አስፈረምኩኝ ብሎ በይፋ ሊናገር ያልፈለገው? ኢትዮጵያ ቡና ነው አሁን ለማሜሎዲ ሰንዳውንስ ሸጫለሁ ብሎ እየገለጸ ያለው። የደቡብ አፍሪካው ክለብ ግን በይፋ ይሄን አላረገው። ስለዚህ ሰሞኑን እንዲያውም ከደቡብ አፍሪካ ጋዜጦች ኢንቦክስ ውስጥ ጥያቄዎች ከጋዜጠኞች ጥያቄዎች ይላኩ ነበር። ምንድነው ግልጽ አይደለም ይሄ ነገር፣ እናንተ ጋር ያለው መረጃ ምንድነው? ለየትኛውም ክለብ ማን ለየትኛውም ጋዜጠኛ ትልልቆቹ ሳይቀሩ አንዳንዶቹ በትዊተር በኢንስታግራም በኩል ሁሉ ኢንቦክስ ያደረገልን አንድ ጋዜጠኛ ለደቡብ አፍሪካ ብዙ ተከታዮች አሉት። ግራ ተጋብቷል። እዚህ ጋር እኔ በበኩሌ ለየትኛውም የደቡብ አፍሪካ ጋዜጠኛ ምንም መረጃ አልሰጠው ይሄን በተመለከተ። አሁን እዚህ ጋር መስከን ያስፈልግ ለአቡበከር ለተጫዋቻችን ስንል ችኩል ማለት አያስፈልግም። ነገሮች ቆጣብ ማለት ጥሩነቱ ያ የኢትዮጵያ ሚዲያ አማርኛ ነው አብዛኛው እነሱ አይረዱት። እዚሁ ነው የሚቀረው። እየተቻኮልክ ትዊት ካላረክ በስተቀር እየተቻኮልክ ፍላሽ ዜናዎችን አሉ በትዊተር ላይ በምን ላይ አሉ። ችኮላ አለ፣ ጥድፊያ አለ። ይሄን ወሬ ማውራት አንድ መስመር ይማ ግን ከዛ በኋላ ያለውን ነገር አያስቡትም ብዙዎች። በውሰት ተሰጥቷል አቡበከር ይሄን አረጋግጫለሁ እያልክ አንተ ስትደጋግም እውነት ይመስላል አይደል? በውሰት ተሰጥቷል ሚለው ማለት እንግዲህ አሁን ከፊፋ ጋር አንጻር ነው ብላችሁ ኢትዮጵያ ቡናም ስለሃለ ይሄን ነገር ውሸት ነው አይደለም እያልኩ አይደለም። ከፊፋ ጋር ኦፊሻሊ ግን ነው ወይ? ኦፊሻሊ ነው ደግሞ ነገሮች የሚሰሩት እንጂ አን ኦፊሻሊ አይደለም። እና ኢትዮጵያ ቡና በቀጣይ በፕሪሚየር ሊጉ ላይ በሚኖረው ጨዋታ ላይ ተጋጣሚው እንዴ አቡበከርን ማሰለፍ አትችሉም? ምክንያቱም የውሰት መስኮቱ አልተከፈተም ህግ ወጥ ነው ብሎ ጥያቄ ቢያነሳስ? ይሄ ሁሉ ጥያቄ መጠየቅ አለበት። ዘረዝረላችኋለሁ ለሁሉም ያለውን መልስ በተቻለ መጠን ለመዘርዘራ ምንድነው መሆን ያለበት በሚለው ቀጥሎ ምንድነው መደረግ ያለበት ጊዜ ከበቃንም እኔ እንዲያውም ብዙም ስለፍጻሜው ብዙ አላወራም። የናንተን የአድማጮችን አስተያየት ለሊቨርፑል ደጋፊዎች ለእግር ኳስ ቤተሰቦች ይሄን አፍሪካ ዋንጫ እንዴት አያያችሁት ለሚለው በእናንተ ሐሳብ ተነስተን ለመወያየት ነው። እዚህ ላይ ነው ትኩረት የምናደርገው። ፍጻሜው ጨዋታ እሁድ ዕለት ሽፋን ሊያገኝ ይችላል። ይሄኛው ግን ይሄ ጉዳይ ብዙ መታረቅ ይፈልጋል ማረቅ ይፈልጋል እና ግልጽ የሆኑ ነገሮችን ከትላንትና በስቲያ ከኢትዮጵያ ቡና ስራ አስኪያጅ ጋር ብዙ ነገር አብራሩልን አይደል? አቶ ገዛኝ ወልዴ ብዙ ነገር አብራርተውልናል። አድማጮችም በጥልቀት ብዙ ነገር እንደተረዳችሁ ተስፋ አደርጋለሁ። አሁን በመስመሮች መካከል ያሉ ጥያቄዎችን እናነሳና ለአቡበከር ቀጣይ እግር ኳስ ህይወት ጥርት ያለ መንገድ እንዲኖር ማድረግ ያስፈልጋል። ያለ ውዝግብ፣ ያለ ጭቅጭቅ፣ ያለ ክርክር በቃ ልጁ ትኩረቱን ራሱን ማሳደግ ማጎልበት ላይ ብቻ አድርጎ እንዲቀጥል ማድረግ ያስፈልጋል። ምክንያቱም የአቡበከር ስኬት የወደፊት የኢትዮጵያውያን ተጫዋቾች ስኬት ነው፣ የሁላችንም ደስታ ስለሆነ እዚህ ጋር መንገድ ላይ ሊቀመጥ የሚችል እንቅፋትን ማንሳት ያስፈልጋል። እና በዚህ ላይ ሰፊ ትንተና ለማቅረብ ሞክራለሁ። ውድ አድማጮች አዎንታዊ
ነገር እንዲኖር በኋላ አሁን ግን አጨብጨባ በኋላ እክል ቢገጥሙ ቅር ይለናል። ጭቅጭቅ ቢነሳ ቅር ይለናል። ያለን የተጫዋቾች ኢንተርናሽናል ዝውውር ልምድ ላይ ያለን ተሞክሮ አናሳ ስለሆነ አንዳንድ ጊዜ ነገሮችን ከመነጽራችን በስተጀርባ አናይም። መነጽሩ የሚያሳየንን ብቻ በቅርቡ የሚያሳየንን ነው የምናየው። ሩቁን ላንመለከት እንችላለን። እና ይሄ ሁሉ በዚህ ፕሮግራም ማብራሪያ ይቀርብበታል። ፍጻሜ ብቻ የቀረውን የካሜሩን የአፍሪካ ዋንጫ እንዴት አገኛችሁት? ለሊቨርፑል ደጋፊዎች ደግሞ በተለይ ይሄ ጥያቄ ቀርቧል። በዘንድሮ የቶታል ኢነርጂስ የአፍሪካ ዋንጫ ፍጻሜ ሴኔጋልና ግብጽ ሲጫወቱ ማንን ትደግፋላችሁ? የማኔን ሴኔጋል ወይስ የሳላህን ግብጽ? የሊቨርፑል ደጋፊዎች መጀመሪያ ስጋታቸው ይሄ ነበር። አንዳንዶቹ በዙሪያዬ ያገኘኋቸው ሲነግሩኝ ለመሰል ስጋታቸው ማኔን ልደግፍ ሳላህን ልደግፍ አይደለም ጉዳዩ። እስከ አፍሪካ ዋንጫ ፍጻሜ ድረስ ከተጓዙ እነዚህ ለቡድኖች እነዚህ ሁለት ተጫዋቾች ለሊቨርፑል አገልግሎት አይሰጡም። ግን እድለኛ ነው እዚህ ጋር ሊቨርፑል ጨዋታው የለም። አዎ ኤፍ ኤ ካፕ ክረምት ረፍት ምንጥስ እየተባለ በዚያ ነው ወይም ደግሞ ቀለል ያሉ ተጋጣሚዎች ያገኘ ሊቨርፑል ብቻ ጊዜውን በጥሩ ሁኔታ ያሳለፈው ነው የሚገኘው። እንግዲህ ስጋታችን ምንድነው የሚሆነው ተመልሰው ሲመጡ ረፍት ይፈልጋሉ። ድህረ ቶርናመንት ድካም ሊኖር ይችላል። እስካሁን እንግዲህ አንድ ጨዋታ ነው የቀራቸው። ከባድ ጉዳት አልገጠማቸውም። ማኔ ላይ የሆነ ነገር ገጥሞ ነበር ሊቨርፑል ደጋፊዎችን ትንሽ ያሳሰበ፣ ግን ወዲያው ወደ ፊትነሱ ተመልሷል። ጨዋታ ገና ሐሙስ እኮ ነው ያለው። እሁድ ያፍጻሜ ይደረጋል። የእንግሊዝ ፕሪሚየር ሊግ ደግሞ ሮብ ሐሙስ ነው የሚደረጉትና ለዛ እንኳን ባይደርሱ ግን ይሄን ያህል በጣም አስጨናቂ የሆነ ጨዋታ እነሱ ባለመኖራቸው የተጫወቱት የለም። እስቲ ሰለሞን ተስፋዬ ከሲያትል ከውጭ ሀገር ካሉ ብዙ አድማጮቻችን አንዱ ነው ይመስለኛል። ከሲያትል ብሎ ነው የጻፈልን የላከውን አስተያየት ላንብብ። የካሜሩን አፍሪካ ዋንጫ ጥሩ ነው ለኔ። የእኛም ቡድን በተመለከተ ከጠየከኝ ግን ምንም የተለየ ነገር አላየሁም። ድሮም ይፎከርና ይኬዳል፣ ከዚያ ምክንያቶች ይደረደሩና ይመለሳሉ። በቃ በሚቀጥለውም እንዲሁ። ዘንድሮ የተፈጠረው ችግር የዛሬ ስንት ዓመት ደቡብ አፍሪካ ላይም ተፈጽመዋል። በራስ መተማመን የሌለው ትንፋሽና ጥንካሬ የሌለው ሲገባበት የበለጠ የሚደነብር በግጥሚያ ላይ ትሬኒንግ የሚያደርግ የሚመስል ከፊት ወደ ኋላ መልሶ ራሱ ላይ ጎል እንዲገባ የሚያመቻቻ አለቀ እኛን ለጨጓራ በሽታ የሚዳርግ እንደዚህ አይነት ቡድን የቀረበው ይላል። ኢትዮጵያ ብሔራዊ ቡድን ሲገመግም ባካቹን የአካል ጥንካሬን በተመለከተ ተጫዋቾቻችን ያስቡበት። ያ በአሁኑ ሰዓት የአሰልጣኝ ችግር ሳይሆን የተጫዋቹ ነው። ያውም እየተከፈላቸው አመቱ ሙሉ ሆቴል እየተመገቡ ምን ነው ድሮ እኮ ያለ ምንም ክፍያ በቤታቸው አምባሻና ቦርዴ ብሏል ሻሜታ እየጠጡ ያዳብሩት አካላቸውን ያዳብሩ ነበር እኮ። ለመሆኑ ተጫዋቾቻችን ያጭር ርቀት የ100 የ200 ሜትር ፍጥነታቸውን ይፈትሻሉ ወይ? አረጎበዝ የጸጉር አቆራረጥና ሌሎች ነገሮችም ለኳስ ተጫዋች ሽያጭም አያበቃም ብሏል አድማጫችን። አይ ከጸጉር ቁርጥማ አካል በውጮቹ አይብስም። ስማቸውን እንኳን አሁን መጥቀስ ይከብደኛል። ኢኳቶሪያል ጊኒ ውስጥ አንድ ተጫዋች አይታናል ረጅም ዘለግ ያለ እንደዚህ አይነት የጸጉር ቁርጦች ይታያሉ። የኛ ተጫዋቾች እንዲያውም እዚህ ከተማ ውስጥ ከምናያቸው ወጣቶች የተለየ ነገር አላቸው ብዬ አላይ። ምናልባት አንድ ተጫዋች ብቻ አስቻሉ ታመና ይመጣ እንደውም ጠፍቷል ይመጣ ተጫዋች ይቀጥላል። አድማጫችን በተረፈ በጠቅላላ የዋንጫው ጨዋታው ያው እንደተለመደ ሁሌም እንደሚሆን የተጠበቁት ወድቀው ያልታሰቡት እነ ቡርኪና ፋሶ አራት ውስጥ ገብተዋል። የካሜሩን መውደቅ ብዙም አልደነቀኝም። በእኔ አመለካከት በተወሰኑ ተጫዋቾች ላይ የተወሰኑ ይመስላል። እነዚያ ጥሰው ማለፍ ሲያቅታቸው በቃ ነገር አበቃ። በሰውነት ጥንካሬ ግን አድንቂያቸዋለሁ። ብልጠት ግን የላቸውም። ለዚያውም ነው ግብጽ በብልጠት ያለፉት። እንደምንም አለቃቅሰው ወደ ፍጹም ቅጣት ምት ገፋፍተውም ቢሆን ግብጾች አልፈዋል። በነገራችን ላይ የሰሜን አፍሪካ ሀገሮች አረቦቹን ባጫወታቸው ንጭንጭ ስለሚያበዙ አልወዳቸውም። ሰዓት መግደል፣ 10 ጊዜ መውደቅ፣ ከዳኛ ጋር መጨቃጨቅ፣ ሌላም ዘዴ እየተጠቀሙ ለማለፍ ለማሸነፍ መሞከር ባህሪያቸው ነው። በፍጻሜው ጨዋታ የሴኔጋል ደጋፊ ነኝ በማኔ ምክንያት፣ ግን የዛሬውን ብልጠት ግብጾች ከደገሙት እንጃ። በነገራችን ላይ ዛሬ እያለ የጻፈው እንግዲህ ሌሊት የተጻፈ ስለሆነ ነው በእነርሱ። በነገራችን ላይ ዛሬ የግብጽ ደጋፊ ነበርኩኝ። ስፖርት ከፖለቲካን ልቀላቅል አልፈልግም። በሳላህ ምክንያት ካሜሩኖች ምንም እንደወዳቸው የሚያደርገኝ ነገር አላገኘውባቸውም። ድል ለሴኔጋል። ሰለሞን ከሲያትል ብሏል።
አብራርቶታል በደንብ። አየ ፖለቲካውን ከደበላለቀ ነው እዚጋ እግር ኳሱን ክትተን አይ የምን ግብጽ ነው ለነን ሁላችንም ውስጣችን አንድ ነገር ስላል ግን እዚጋ ስለ ፉትቦል ነው ጥያቄያችን ውይይታችን እግር ኳስ ስለሆነ እዚጋ እንዴት ነው ነው ጥያቄው አድማጫችን በደንብ መልሶታል እናመሰግናለን ሰለሞን ተስፋዬ እሺ ትላንት እሺ አሹማን ዚላል በኢንተርናሽናል ዳኛ አትላንት በኢንተርናሽናል አርቢትር ኃይለ መላክ በአምላክ ተሰማ ይቅርታ አድማጮች ዙሪያ የተሰራው የትላንትና ፕሮግራም አንጀቴን አርሶታል እዚህ ሀገር እኮ ፉትቦል ሀገር ከውቀት ነጻ የሆኑ ሞገደኞች የተሰበሰቡበት ሀገር ነው ይላል እግር ኳሱ አካባቢ የእግር ኳስን ዩኒቨርሳሊቲ ወደ ጎጥ አውርደው በሚያስቡ የስፖርት አናርኪዎች ይህን ታላቅ ዳኛ አቢዩዝ ቢያደርጉትም ይላል ጉራማይሌ ነው ጽሁፉ እሱ ግን ባለም ፊት ታላቅነቱን አስመስክሯል ይህ ሰው እኮ ኳስ ባለበት ሀገር ነበር መፈጠር የነበረበት በሚል ምሬቱን አስቀምጧል ለአርቢትሩም ያለውን አድናቆትም እንዲሁ አሹማን ዚ አመሰግናለሁ ለአድናቆት ለጻፍከው አድማጫችን እንግዲህ አፍሪካ ዋንጫ የክሎፕ ልጆች በመጨረሻ ተገናኝተውበታል ይላል አበባየው ጽጌ ግብጽ 6 ተጫውታ 3 አሸንፋ በሁለታቻ በአንድ ሽንፈት 4 ጎል አስቆጥራ 2 ጎል ተቆጥሮባት ለፍጻሜ ስትደርስ ሴኔጋል በሁለታቻ 4 አሸንፋ 9 ጎል አስቆጥራ 2 ተቆጥሮባት ለፍጻሜ ተገናኝተዋል ይሄ የሚያሳየን ሁለቱም በመከላከሉ ላይ ጥብቅ ሲሆኑ በማጥቃቱ ደግሞ ሴኔጋል ከግብጽ የተሻለች መሆኑ ነው ስለዚህ የፍጻሜውን ጨዋታ ለሴኔጋል የተሻለ ግምት ሰጣለሁ ፍላጎቴ የሚሆነው ነው ብሏል እሺ የሊቨርፑል ደጋፊዎች ከሆናችሁ ኢንተረስቲንግ ነው ያስተያየታችሁ ሙሐመድ ዋሴ እኔ አርሰናል ደጋፊ ነኝ ማኔ ከሳላህ ለፍጻሜ መድረሳቸው እጅግ ተጠብቀውና ስመኘው የነበረ ግምቴ ነው ለሁለቱም ኮከቦች እጅግ የተለየ ፍቅርና አድናቆት አለኝ ዋንጫውን ለሁለቱም አካፍሎ መስጠት ቢቻል ኖሮ የመጀመሪያው ምርጫ ይሄው ይሆን ነበር ቆርጦ መስጠት እንደ ሀብሀብ ሁለት ቦታ ቆርጠናል ግን እንደማይሆን ስለሆነ የግድ ላንዳቸው ማዳላት አለብኝ ስለዚህ ዋንጫውን ሙሐመድ ሳላ ቢያነሳ መርጣለሁ የመረጥኩበት ምክንያት አለኝ ሳላ ለቀጣይ አመት የባሎን ዶር አሸናፊ ለመሆን ትልቅ አስተዋጽኦ ያበረክትለታል ለዚህም ሲባል ለፈርዖኖች አዳልቻለሁ ማኔ ይቅርታ አድርግልኝ ብሏል ሁለቱንም ወዶ ነው ግራ ገቡ ሙሐመድ ዋሴ ይባላል አድማጫችን ይሄንን አስተያየት ጻፈልን የግዳንዳቸው መምርጥ ስላለብኝ ይሄን መርጫለሁ ብሏል እልፍነሽ ደግሞ እኔ በህይወቴ የግብጽን ብሔራዊ ቡድን ደግፌ አላውቅም ምክንያቴ በፊት ጊዜ የኛን ብሔራዊ ቡድን በሰፊ ጎል ያሸንፉ ስለነበረ ነው በዛ የተነሳ ግብጽን አልወዳትም አሁን ግን እጅግ ለምወደው ሙሐመድ ሳላ ስለ የግብጽ ቀንደኛ ደጋፊ ሆኛለሁ ሳላ ይህ ዋንጫ በጣም ያስፈልገዋል ለአፍሪካውያን ከፍተኛ ንቀት ያለባቸው አውሮፓውያን ሳላ ይህን ውድ ዋንጫ ከወሰደ ቀጣዩን ባሎን ዶር ሊሰጡት እንደሚችሉ ማየት ፈልጋለሁ ሜሲ በክለብ ምንም ዋንጫ ሳያገኝ ለሀገሩ ባስገኘው ዋንጫ ባሎን ዶሩን ያገኘው በአሁኑ ሰዓት ደግሞ ሳላህም ይሄንን ውድል እንዲያገኝ ነው መመኘው ብላለች እልፌ እልፍነሽ ትላንት ከጨዋታው በፊት ቫንሶን አቡበከር የተናገረውን ሰምተሃል ምንም አይማርከኝም ማለት ሙሐመድ ሳላህ ነው ዋጋ ግምት አልሰጠውም አድናቆት አልሰጠውም በኋላ ጨዋታው ተጠናቀቀና ካናል ፕሉስ ለዚህ ለፈረንሳይኛ ተናጋሪ ሀገሮች በሚተላለፈው ቻነል ላይ ጠየቁት ጨዋታው እንደተጠናቀቀ ምንድነው ካሜሮን ለምን ወደቀ ሲሉት አይ በቡድን ስራ ላይ ያለን ፕላናችን ስተት ስላለው ዛሬ አለ አሰልጣኙን ደግሞ ወድቋልና አሰልጣኙን ወቀሰ እዛ ላይ ስተቶች ስላሉብን በዛ ስተት ነው ዋጋ የከፈልነው አለ ይሄን ልጅ በደንብ ከጠየቅከው ሌላም ከበጣጥ ሳይናገር አይቀርም ግን በዚህ ውድድር ላይ ደግሞ እድሜው ገፍቶም ቢሆን ባድናቆት ከታዩት አጥቂዎች አንዱ ነው ኢትዮጵያ ብሔራዊ ቡድን ላይም ጎሎች አስቆጥሯል አቡበከር 6 ጎል አለው እስካሁን ድረስ እንግዲህ በኮኮብ ጎል አግቢነት የሚያጠናቀቀ ይመስላል መሐመድ ሳላ 2 ጎል ያለው ግን ያጣጣለበት መንገድ ብዙም ደስ አይልም እነ ኪሊያን ምንፋናቸው ለኔ የሚማርኩኝ እነሱ ይፈልጣሉ አይነት ነገር በቃ ሊቨርፑል ኮከቦች በአፍሪካ ዋንጫው ደምቀዋል ይለናል ነስሬ ተማም እኔ ግን ሁሌ ግብጽ
እንድትወቀጥ ይላል እየቋጠርኩ ነበር አለ ባራዳ ቋንቋ ሲጽፈው ምክንያቱም ሳላ እንዲመለስልኝ ስለፈለኩኝ ነው ያለሱ ትንሹን አርሰናል ራሱ ፈርቸው ነበር ግን ምንም ማድረግ አይቻለም ለፍጻሜ ደረሰች ግብጽ ይላል ትንሹን አርሰናል አየ ወጋ ሲያርግ ሌሎችን ደጋፊ የሊቨርፑል ደጋፊዎች እንኳን አርሰናል ላይ ብዙ ነገር አትፈጥሩም ነበር ግን ማህመድ ሌንም ስላለ ብዙም ትኩረት ያደረገ የለም አብዛኛው እንግዲህ ማህመድ ሳዲዮ ማኔና ሳላ ላይ ነው ትኩረት ያለውና የግብጽ ላይም እኮ ማህመድ ሌኔ አለ እሺ ዘላለም እንግዲህ ራሳችን ትንሽ ሰፋ ሊል ስለሚችል በኋላ ሰዓት ካለን በመሃል አንዳንዶቹን አቀርባለሁ የዛሬው ራሳችን እንግዲህ በአቡበከር ናስር በትምህርተ ጥቅስ ውስጥ ቅድመ ኮንትራት ስምምነቱን ይመለከታል ትምህርተ ጥቅስ ውስጥ ገብቷል ይሄ ቀጥሎስ ምንድን ነው የሚሆነው ከፊት ለፊታችን ምንድን ነው ያለው ውዝግቦች እንዳይኖሩ መንገዶችን ማጥራት ያስፈልጋል አቡበከርም በደቡብ አፍሪካ ቆይታው ደግሞ የተሳካ ጊዜ እንዲያሳልፍ ከወዲሁ በቀሩት ወራት ራሱን ማዘጋጀት እንዴት እንዳለበት ሐሳቦችን ለማቅረብ እንሞክራለን ዓለም አቀፉ የተጫዋቾች ዝውውር በተለይ ደግሞ የውሰት ዝውውር አካሄዱ ምን ይመስላል ምን ሲደረግ ነው እገሌ የተባለው ተጫዋች በፊፋ ዕውቅና ወደ እገሌ ክለብ በውሰት ተዘዋወረም ይባሉ እነዚህን ጉዳዮች ሁሉ በዝርዝር እንመለከታለን አዎ ከቀዳሚው በስተቀር ከሰኞ እስከ ሰኞ ያደመጣችሁ ሁሌም ደግሞ ደስ ይላችሁ የሚሰማችሁን ስሜት በመልእክታችሁም ስለምታደርሱ እጅግ በጣም ነው እናመሰግነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ላንትና ሁለተኛ ቀኑን ጨዋታ አድርጎ ነበር ቀደም ሲል ባደረገው የ10 ሰዓቱ ጨዋታ ሀዲያ ሆሳና ከጅማ አባጅፋር ባደረጉት ጨዋታ ጅማ አባጅፋር እንግዲህ ሁለተኛ ተከታታይ ድል ቀንቶታል ትላንትና 4-2 አሸንፏል ዮብ አለማየሁ በ5ኛው ደቂቃ ላይ 18ኛው ደቂቃ ላይ ማህመድ ኑር ናስር እንዲሁም 65ኛው ኢዮብ አለማየሁና 74ኛው ራሱ ማህመድ ኑር ናስር አስቆጥረው 4-2 አሸንፈዋል ባዲያ ሰነ ሆሳና በኩል ወንድማገኝ ማርቆስ በራሱ ላይ እንዲሁም ፍቅረ ማርቆስ ተክለ ብርሃን 90ኛው ደቂቃ ላይ አስቆጥረው 4-2 አሸንፈዋል በአንድ ሰዓቱ ምሽት የተደረገው ጨዋታ ደግሞ ቅዱስ ጊዮርጊስ ከባህር ዳር ከተማ ያደረጉት ጨዋታ በ2-0 አሸናፊነት ቅዱስ ጊዮርጊስ አሁንም ድል ቀንቶታል ትላንትና በአንደኛ ደቂቃው ላይ ገና ግብ ጠባቂው አሻመው እንኳን ተቀባብሎ ሄዱበት የመጀመሪያው ጎል በጣም አስደናቂ ነበር አቤል ያለው አስቆጥሯል በ18ኛው ደቂቃ ላይ ደግሞ የግብ ጠባቂው ስተት አጋጣሚውን ተጠቅሞ ከናን ማርክነ በ18ኛው ደቂቃ ላይ አስቆጥሮ 2-0 አሸንፏል እንግዲህ የከናን ማርክነን ጎል ስንመለከት ምን ያህል ተጫዋቾቻችን ኳሶች ወደ ግብ ጠባቂም ሲሄዱ ወደ ተከላካይም ሲሄዱ ቸልተኝነት ማሳየት እንደሌለባቸው በቃ በንቃት ተስፋ ባለመቁረጥ ሄዶ ግብ ጠባቂው ጋር ነው በቃ አጠገቡ የቆመው ግብ ጠባቂው ግን የባላንስ ማድረግ አቅቶት ኳሷን የሄዶ ተንሸራቶ ለሚያዝ ያደረገው ጥረት ኳሷን እንዲተፋት አድርጎታል እና ያንን አጋጣሚ ተጠቅሞ ከናን ጎል አስቆጥሯል 2-0 አሸንፎ አሁን መሪነቱንም በ23 ነጥብ ይዟል ዛሬ አዳማ ከተማ ከኢትዮጵያ ቡና 10 ሰዓት ላይ ፋሲል ከነማ ከሰበታ ከተማ ምሽት 1 ሰዓት ላይ የሚጫወት ይሆናል እንዲሁም ነገ በቅዳሜ መርሃ ግብሩ አዲስ አበባ ከተማ ከወላይታ ዲቻ ሐዋሳ ከተማ ከድሬዳዋ ከተማ 9ና 12 ሰዓት ይጫወቱና እሁድ አርባ ምንጭ ከተማ ከሲዳማ ቡና መከላከያ ከወልቂጤ ከተማ 9ና 12 ሰዓት ላይ 11ኛ ሳምንት የማብቂያ ጨዋታ ይሆናል ማለት ነው የበለጠ ከባድ ሆነ ይሄ ሊግ የጅማ አባጅፋር ትላንት ማሸነፍ 7 ነጥብ እንዲገባ ሆኗል ከ11 ጨዋታ በኋላ ይሄ ማለት ደግሞ ሰበታ 7 አለው ይሄ ማለት ከሰበታ በላይ ያሉትን 3 ክለቦች ካየ 11 ነጥብ ነው ያላቸው 40 ምንጭ አዲስ አበባ ከተማና መከላከያ ከዛም በላይ ያሉት ደግሞ ብዙ ማራቁ 13 14 15 16 ነጥባቸው ተቀራራቢ ነው አሁን 11 ጨዋታ ነው አብዛኛዎቹ 10 ነው ያረጉት ገና 11ኛ ጨዋታ እየተከናወነ ነው የሚገኘው የ30 ሳምንት ሊግ ነው ይሄ ሊግ 16 ክለቦች የ30 ጨዋታዎች እያንዳንዱ ቡድን መጫወት አለበት ገና 2/3ኛው ገደማ አለ ማለት ነው 2/3ኛው ገደማ በዚህ ሰዓት ታዲያ የነጥቡ መቀራረብ ይሆናል ማንንም የትኛውን ቡድን የመውረድ አደጋ አለበት የትኛውን ወራጅ ለመደምደማችን ለማሆኑም የጅማ ተከታታይ 2 ጨዋታዎችን ማሸነፍ 3-3 ነጥብ ማምጣት ደግሞ ለቀጣይ ይሄን ሞመንተም የሚቀጥልበትን እድል ሊፈጥርለት ይችላል ብለ ካሰብክ ሁሉም
ራስ ምታት አለበት የዛን ያህል ደግሞ ከበረቱ ሁሉም ሻምፒዮን የሞን እድል ደግሞ አላቸው እንደዚህ አይነት ፉክክሩ የጦዘ የሚመስል ሊግ በሰንጠረዥ ላይ ስትመለከት ወጭ ዓለም ላይ ብዙም ያለ አይመስልም የጅማ አባጅፋር ለብሔራዊ ቡድኑ የአፍሪካ ጉዞ ረፍት ተጠቀመ ይመስላልና ከረፍቱ መልስ ነው ከበቃ የመጀመሪያው እስከ 9ኛው ሳምንት ጨዋታ ሲደረግ አንድ አቻ ብቻ ነው የወጣው አንድ ነጥብ ነው ያለው አዎ ራስን መስራት ይችላል ቡድኑን ማሻሻል ይችላል ሌላውም ደግሞ ያሸነፈ የነበረው ደግሞ ሪትሙን ሊያጠ ይችላል እንደዚህ አይነት ረፍት ችግሩ ይሄ ነው አንዳንድ ክለብ ጥቅሙ አንዳንድ ክለብ ግን ቅዱስ ጊዮርጊስ ግን መንፈሱን ስታየው የውጤት ቡድን ወደ መሆን እየመጣ ነው ሁሉ ነገር መደምደም ሁለት ሶስተኛ ገደማ ጨዋታ በቀረው ሊግ ላይ የሚቻል አይደለም አሁን ስለ ሻምፒዮንነት ስለም ማውር ምታወራበት ጊዜ አይደለም ግን ስፒሪቱን ስታየው ዘላል መንፈሱ ባለፉት ሁለት አመታት ሁለት ሶስት አመታት ያየነው አይነት አይደለም አይደል የሆነ መረጋጋት ታያለ በየዲፓርትመንቱ የተሻለ ነገር ትመለከታለ ውጤት የማስጠበቅ ነገር ታያለ ጎል አስቆጥሮ ጥንቃቄ መጨመር ነገር እንግዲህ ያትራው ማስላልበት ቡድኑ ለቆ ሙሉ ለሙሉ ያጠቃ መጫወት አይችልም አሁን መረጋጋት አለበት በማሸናፊነት መስመር ውስጥ ገብቶ ተጨማሪ ሌሎች ጨዋታዎችን ያሸነፈ መረጋጋት ውስጥ መግባት አለበት ስለዚህ ጥንቃቄ መጨመር እዚህ ጋር እና ጨዋታውን ማኔጅ ማድረግ በአግባቡ በጨዋታዎች በሁኔታዎች ላይ ጎሎች ካስቆጠርክ በኋላ ምንድነው ማድረግ ያለብህ አብዛኛው የኢትዮጵያ ፕሪሚየር ሊግ ቡድን በኳስ ቁጥጥር በልጫለው ነው ቢለ ያ ደግሞ ውጤት አይደለም ኳሱን ትሰጥና ግን ደግሞ የራስህን መንገድ ተጠቅመህ ውጤትን ማስጠበቅና የቡድንህን አካሄድ ማረጋጋት ይችላል አሁን ደጋፊው ሳይቆጭ አይቀርም አሁን ምን አለበት እንደ ቀድሞ ስቴዲየም ሙሉ መግባት ቢቻል ኖሮ ብሎ አዲስ አበባ ላይ የተደረገ ቢሆን ኖሮ ብሎ መመኘቱ አይቀርም ምክንያቱም ያ የበፊቱ መንፈስ እየመጣ ነው ያለው አሁን መጥቷል ሙሉ ለሙሉ ለማለት አልደፍርም ግን እየመጣ እንደሆነ ምልክቶች አዎ እስካሁን ግን ያልተሸነፈም በሁለቱም ጨዋታም እስካሁን ግቡን አላስደፈረም በአምናው ቻምፒዮን ፋሲል ከነማ እንዲሁ ጎል ሳይቆጠርበት ትላንትና በባህር ዳርም ጎል ሳይቆጠርበት ቀጥሏል እንግዲህ አትሊስት ሪከርድ ሊሆን ይችላል ምንም ሳይሸነፍ በዚህ ሁኔታ የሚቀጥል ከሆነ ቀጣይ ጨዋታዎች ደግሞ ምን መለከት ይሆናል ትላንትና በ የቶታል ኢነርጂስ አፍሪካ የግማሽ ፍጻሜ ጨዋታ ካሜሮን ከግብጽ ያደረጉት ጨዋታ ምንም ጎል ሳይቆጠርበት ወደ መለያ ምት አመተው በመለያ ምቱ የካሜሮን ተጫዋቾች ሶስቱም ሲስቱ ግብጾች አስቆጥረው 3-1 አሸንፈው ለፍጻሜ ደርሰዋል የፊታችን ቅዳሜ ነገ ቡርኪና ፋሶ ከካሜሮን 5:40 ሰዓት ላይ ለደረጃ ይጫወታሉ እሁድ ደግሞ 4 ሰዓት ላይ ሴኔጋል ከግብጽ ጨዋታ ፍጻሜያቸውን የሚያደርጉናል በኮፓ ዴል ሬይ ትላንትና ምሽት ሪያል ሶሲዳድ በሪያል ቤቲስ 4-0 ሲረታ አትሌቲኮ ቢልባው ደግሞ ሪያል ማድሪድን 1-0 አሸንፎ ትላንትና አትሌቲኮ ደስታ በደስታ ሆኖ ነው ያመሹት በዚህ አትሌቲኮ ሪያል ማድሪድን በማሸነፋቸው ወደ ርዕሰ ጉዳያችን እንምጣ የአቡበከር ቅድመ ኮንትራክት ስምምነት ፊፋና ኢትዮጵያ እግር ኳስ ፌዴሬሽን አቡበከር የሳንዳውስ ተጫዋች መሆኑን አያውቁም ታዲያ እንዴት ተመልሶ በውሰት ይሰጣል ህጋዊ ዝውውሩና ማብራሪያውን በስፋት እንመለከታለን የውሰት ዝውውርና ዓለም አቀፍ አሰራሩስ ምን ይላል የሚለውን እንግዲህ የዜና ዘገባዎችን ርዕስ ብቻ በማየት ይዘቱን ሁሉ ለመረዳት በሚሞከረበት በዚህ አሳሳች ዘመን ላይ ያለ የዜና ርዕሶች ነው የሚታዩት ይሄ ማለት መጽሐፉን የምትፈርደው መጽሐፉን የምትመዝነው ሽፋኑን በማየት ብቻ ስተት ነው እና አሳሳች የሆኑ ርዕሰ ዜናዎች አሉ ከዚህ ጀምራል ያወከሩ ጉዳይ ዘመኑ የማህበራዊ ሚዲያ ዘመን ነው አጭር ነገሮችን በመጻፍ ሁሉ ነገር ለመግለጽ የሚሞከርበት ዘመን ይሄ ደግሞ ስተት አለው ስተት ያመጣል የተጫዋቾች ዝውውር ውስብስብ ያለ ከግራ ከቀኝ ብዙ ጥያቄዎች የሚነሱበት በጥሞና የምትፈጽመው ነገር በተለይ ኢንተርናሽናል ዝውውር ሲሆን ስለዚህ ግራ ቀኙን ማየት ያስፈልጋል ውድ አድማጮች ስክነት ይጠይቃል ቀዝቀዝ ማለት ይጠይቃል ምክንያቱም የአንድ ተጫዋች የሙያዊ ህይወትን የሚወስን ጉዳይ የአንድ ንግር ኳስ ክለብ የወደፊቱን ጥቅምም የሚወስን ጉዳይ ከሁሉ በላይ የኢትዮጵያ እግር ኳስ ትልቅ ተስፋ ነው ይሄ ልጅ
አቡበከር በደቡብ አፍሪካና በሌሎች ትልልቅ የእግር ኳስ ሀገራት ላይ ከተሳካለት እመኑኝ በመጪዎቹ 10 አመታት በርካታ ኢትዮጵያውያን ወጣት ተጫዋቾች ተመሳሳይ መንገድ ይከተላሉ። ኢትዮጵያ ቡና ከዚህ ዙር የሚያገኘው ጥቅም ከፍ ያለ ከሆነለት ሌሎች ክለቦችም ለምንኛ እንደ ኢትዮጵያ ቡና አንሰራም የሚል ፕሮግረሲቭ ይሆን ተራማጅ የሆነ ውሳኔ መወሰናቸው አይቀርም። እኛ ሀገር ኩረጃ ባህል ስለሆነ ክለቦች አንተ በሄድክበት ነው የሚሄዱት አይደል? አንተ በተሳሳትክበት ያንኑ ኮፒ አድርገው ይሄዳሉ። አንተ እየተሳሳትክ እንደሆነ ምንም እንዳልተጠቀምክ እያወቁ ኢትዮጵያ ቡና በዚህ በኩል አካሄዱ ተጨማሪ ኮንትራት አመታትን በመስጠት ለነዚህ ወጣት ተጫዋቾች እንዴት እየተጠቀመ እንደሆነ አይተናል። ውድ አድማጮች ሰሞኑን በነበሩን የአቡበከርን ጉዳይ በመናነሳባቸው ርዕሶች ላይ ሁለት ነገሮችን ደጋግሜ ሳውራ ሰምታችሁ ሊሆን ይችላል። ትሬኒንግ ኮምፐንሴሽን እና ሶሊዳሪቲ ኮንትሪቢዩሽን የሚባሉ ነገሮች። ትሬኒንግ ኮምፐንሴሽን እና ሶሊዳሪቲ ፔመንት ኢትዮጵያ ቡናን ነው የሚጠቅመው ከተጫዋቹ የበለጠ። ስለዚህ እንደዚህ ሽያጭ ተጫዋቹ ብቻ ሳይሆን የሚጠቀመው ክለቡም ነው የሚጠቀመው። ላብራራላችሁ እስቲ ባጭሩ ይሄንን እና ወደ ዋናው ጉዳይ ተያይዘን እንገባለን። ምንድን ነው ሶሊዳሪቲ ፔመንት? ኢትዮጵያ ቡና ከሶሊዳሪቲ ፔመንት ከአቡበከር ናስር ምንድን ነው ሊያገኝ የሚችለው የምናልባትነት አለው ውስጡ ልብ በሉ። ፊፋ ያጸናው እንዳስገዳጅ ህግ ያስቀመጠው ደንብ ነው ይሄ። እነዚህ ሁለት ነገሮች ሶሊዳሪቲ ፔመንት ማለት አንድ ክለብ አንድን ወጣት ተጫዋች እድሜው 12 አመት ሞልቶ እስከ 23 አመቱ ድረስ ይዞት ከቆየና ከ23 አመቱ በኋላ በሌሎች ክለቦች በሚሸጥበት ጊዜ ከ23 አመቱ በኋላ ለሌሎች ክለቦች ሲሸጥ ከሚገኘው ገቢ ላይ ያ በልጅነት ያሰለጠነው ክለብ ጥቅም እንዲያገኝ የሚያስገድድ ደንብ ነው። ላብራራው የበለጠ ኢትዮጵያ ቡና አቡበከርን መልምሎ አሰልጥኖ መግቦ አጎልብቶ ዝነኛ አደረገው እና ለሜሎዲ ሰንዳውንስ ሸጠው። ሰንዳውንስ ደግሞ ይሳካለት ያርግለትና አቡበከር ለምሳሌ ለሚወደው ክለብ እስቲ ምሳሌ እንውሰድ። እንደሚወደው ሰምቻለሁ ሲናገር ለምን እንደሚደግፈው ሁሉም መቼም ሀገር ውስጥ የምትጫወትለት ክለብ አለ። ግን ደግሞ ከውጭ የሆነ ክለብ ተወዳላል ተመርጣል። አርሰናል ወደ አርሰናል ቢዘዋወር በ30 ሚሊዮን ብር ቢዘዋወር ብለን በብርሽ ቢዘዋወር ብለን እናስብ። 30 ሚሊዮን ብር ማን ይሸጠው? ሜሎዲ ሰንዳውንስ ለአርሰናል ነው ይሸጠው። እዚህ ጋር አሁን የኢትዮጵያ ቡና ኢንቮልቭመንት ምን አለ? የለም። ቡና ልጁን አንዴ ሸጦታል። በኋላ በዚህ 2 አመት ውስጥ ወደ አርሰናል ተዘዋወረ በስንት? በ30 ሚሊዮን ብር። ስለዚህ ኢትዮጵያ ቡና በሶሊዳሪቲ ፔመንት ደንብ መሰረት ከሰንዳውንስ ወደ አርሰናል ከሚያደርገው ዝውውር ከ30 ሚሊዮኑ ላይ 5% ያገኛል ቁጭ ብሎ ወደ 1.5 ሚሊዮን ብር ማለት ነው። ለምሳሌ ነው 30 ሚሊዮን ብዬ ያቀረብኩት። ይሄ እንግዲህ ኢትዮጵያ ቡና ብቻ ስለያዘው ነው። ግን ኢትዮጵያ ቡና ከሌላ ክለብ ሐረር ሲቲ ተጫውቷል አይደል? ግን በውሰት ሄዶ መሰለኝ ባልሳሳት። ግን ኢትዮጵያ ቡና ከሌላ ክለብ አምጥቶት አጎልብቶትስ ቢሆን ብለት ጠይቃል። እድሜው አቡበከር 12 አመት ሞልቶት እስከ 23 አመት በተጫወተባቸው ክለቦች 3 ክለቦች ቢኖሩ ይሄ 5% ለ3ቱ ነው የሚካፈለው። ማን ነው ከፋይ? አርሰናል አይደለም የሚከፍለው፣ ፊፋ አይደለም የሚከፍለው። ሜሎዲ ሰንዳውንስ በፊፋ ህግ መሰረት ይሄንን 5% ገንዘብ ከሽያጩ ላይ አስቀርቶ ለነዚህ 23 አመት እስኪሞላው ድረስ ላሰለጠኑት ክለቦች ማከፋፈል አለበት ይላል። ኢትዮጵያ ቡና ማንን ነው የሚጠይቀው? ልክ የአቡበከርን ዝውውር ይከታተልና እንዴ 30 ሚሊዮን ሸጣችሁታል አርሰናል፣ ስለዚህ አምጡ። የሽያጭ ምንድነው
ክፍያ መጠየቂያ ኢንቮይስ ነው ለደቡብ አፍሪካ የሚልከው። የፕሪቶሪያው ክለብ ይሄንን ገንዘብ ለኢትዮጵያ ቡና የመክፈል ህጋዊ ግዴታ አለበት። አመነቱ ይሄ ሶሊዳሪቲ ፔመንት ተቀም ነው። ስለዚህ ክለቦቻችን ወጣት ተጫዋቾችን እንደዚህ ወጣት ስል 23 አመት በታች ሆኑ ተጫዋቾችን እያጎለበቱ 3-4-5 አመት ኮንትራክት እየሰጡ የነሱንም ጥቅም እየጠበቁላቸው በደንብ ክትትል አድርገውላቸው ቢያጎለብቷቸውና ቢሸጧቸው ቁጭ ብለው እዚ ከዛ በኋላ የት ነው የሚሸጠው ይላሉ። እስከ ተወሰነ አመት ድረስ ከሽያጩ ላይ 5% ለማግኘት ይችላሉ። አንድ ኢትዮጵያዊ ተጫዋች በሚሊዮኖች ዶላር ከተሸጠ 5% ወደ ኢትዮጵያ ብር ሲመነዘር አስቡት። ምናልባት የአንዱ ክለብ የአንድ አመት ወይ ሁለት አመት በጀት ሊሆን ይችላል። እንደዚህ ነው እግር ኳስን ማኔጅ ማድረግ ያለብ ነጋዴ መሆን አለባቸው እግር ኳስ ክለቦቻችን። የመንግስትን እርጥባና የታክስ ከፋዩን ህዝብ ገንዘብ ከመጠበቅና እሱንም በሆነ ባልሆነ ከማባከን ራስ ሰርተ ማግኘት አለብ። ስለዚህ ወጣት ተጫዋቾችን በሚገባው ልክ በደንብ ማሰልጠን ማጎልበት እና ለወግ ለማዕረግ ማብቃት ጥቅሙ ተጫዋቹ አንተ ጋር ካለ ድረስ ወይም በሸጥከው ጊዜ በምታገኘው ብቻ የሚወሰን አይደለም። ከሸጥከው በኋላም እስከ ተወሰነ ድሜ ድረስ ይህንን መጠየቅ ትችላለህ። የፊፋ ህግ ነው። ልክ እንዲሁ ትሬኒንግ ኮምፐንሴሽን እንደ ገዢው ክለብ ትልቅነት የሚወሰን ነው። ፊፋ የራሱ ፎርሙላ አለው። እዚህ ጋር ከፍ ወዳለ ክለብ የሚዘዋወር ከሆነ እንዴት ነው ኢትዮጵያ ቡና አቡበከርን ያሳደገው ያቡጎለበተው ተብሎ በዛ መሰረት ይሄን ያህል ፐርሰንት ክፍል ይባላል። ሁለት የተለያዩ ክፍያዎች ናቸው እንግዲህ ትሬኒንግ ኮምፐንሴሽን እና ሶሊዳሪቲ ፔመንት ወይም ሶሊዳሪቲ ኮንትሪቢዩሽን የሚባሉት። ስለዚህ ጥቅሙ እንደዛ ነው። 12 አመት ላይ ያለ ከአጠቃላይ ከ5% 0.25% 13 አመት 14 15 16 ሲሞላ ሁሉ ክፍያ አለው። 13 14 15 በእያንዳንዱ አመት 0.25% 0.25% ከ5% ላይ ይከፈለዋል ለክለቡ። 12 አመት ልጅ ያለ ለያዘው ክለብ ማለት ነው። 13 አመት ልጅ 13 አመት ሲሞላው ለያዘው ክለብ ደግሞ እንዲሁ። ግን ኢትዮጵያ ቡና ራሱን ያዘው። ስለዚህ 5%ቱን እንዳለ መጠየቅ ይችላል። እዚህ ለወደፊቱ አደቀ ካሰብክ ጥቅሙ እንደዚህና እንደዚህ ተጫዋቾች ላይ ኢንቨስት ስታረግ እንዲህ አይነት ጥቅሞች እንዳሉትም እግር ኳሳችን ግልጽ ብሎለት ሳይወዛግብ ብጅታ ሳይኖር ሊረዳው ይገባል። ያን ጊዜ ሁሉም እግር ኳስ ክለቦች አካዳሚ እንዲኖራቸው ያደርጋል። በደንብ ከገባ እንዴት ነው አንድ እግር ኳስ ክለብ አካዳሚ ማይኖር? አስገድደሃል ወደዛ። ቢሲ አይ ቶ ቢሲ እነሱ ቡድኖች ናቸው። አካዳሚ ግን ያስፈልጋል። ሬዚደንሻል አካዳሚ ብለው ነን ሬዚደንሻል አካዳሚ ብለው አዳሪ ይሁን አዳሪ አይሁን እሱ የራስ መንገድ ነው። ግን በዚህ በኩል በሰፊው መስራትና አካዳሚዎችን መክፈት እንዲህ አይነት ተጫዋቾች ዝውውር በሚያደርጉበት ጊዜ ቀድም የጠቀስኩት አይነት ጥቅም ይሰጣል። አሁን እንምጣ እንግዲህ ወደ አቡበከር። አንድ እግር ኳስ ተጫዋች ተሸጣም ይባለው ባለም አቀፍ ደረጃ ላይ ምን ምን ሲያሟላ ነው? ሻጭ ክለብ ገዢ ክለብ አለ እዚህ ጋር ኢትዮጵያ ቡና ማሜሎዲ ሰንዳውንስ። ሻጭ ክለብ ተጫዋቹን ሸጥኩኝ ብሎ ከገዢ ክለብ ገንዘብ ሲቀበል ወይም ደግሞ እንደ ሁኔታ አሞርታይዝድ የሆነ የተቆራረጠ በየአመቱ እንደ ኮንትራክት ሁኔታ ገንዘብ ሲቀበል ይሄን ገንዘብ ለመቀበል የሽያጩን ውል ሲፈራረም ይሄ ብቻ ግን በቂ አይደለም። በአለም አቀፉ አሰራር ተጫዋቾች ከአንድ ሀገር ክለብ ወደ ሌላ ሀገር ክለብ በሚዘዋወሩበት ጊዜ ትራንስፈር ማቺንግ ሲስተም ወይም TMS የሚባል የፊፋ የራሱ ሲስተም አለ። እዛ ላይ የዝውውሩ ሂደት የሚጠይቀውን ነገር ሁሉ መሙላት ይጠይቃል። አቶ ገዛኝ ወልዴ ከትላንትና በስቲያ ከብስራት ስፖርት ጋር ባደረጉት ቃለ ምልልስ እንደገለጹት TMS ላይ ሞልታችኋል ብለን ጠየቅናል። መልሳቸው ምንድን ነበር? ኖ አልሞላንም። ስለዚህ ፊፋ ያቀርል ፊፋ የአቡበከር ናስርን የሰንዳውንስ ተጫዋችነት አያውቁ። የፊፋ ሲስተም ነው TMS ትራንስፈር ማቺንግ ሲስተም። እንዲያውም አሁን DTMS የሚባል ነገር መጥቷል ከቅርብ ጊዜ ወዲህ። ዶሜስቲክ ትራንስፈር ማቺንግ ሲስተም የሚባል በሀገር ውስጥ ከክለብ ወደ ክለብ የሚዘዋወሩ ተጫዋቾች የሚመዘገቡበት ነው። አሁን የፊፋን የTMS የፊፋን የሚመለከታቸውን አካላት አግኝተ አቡበከር ናስር የማን ተጫዋች ነው ብትለው ኢትዮጵያ ቡና ነው የሚሉ። ስለዚህ
በፊፋ አይታ አቡበከር ናስር ከኢትዮጵያ ቡና ወደ ሜመሎዲ ሰንዳውንስ አልተዘዋወረ። ይሄንን አስምሩበት። ኦፊሻሊ አልተዘዋወረ። ታዲያ ምንድነው የሰሞኑ ነገር? አብራራዋለሁ እሱ። የኢትዮጵያ እግር ኳስ ፌዴሬሽን የዓለም አቀፉ የእግር ኳስ ማህበር የፊፋ የኢትዮጵያ ጽፈት ቤት ነው። በመንግስት አይታዘዝም፣ በፊፋ ከስዊዘርላንድ ነው ትዕዛዝ የሚወርድለት። አውቶኖመስ ስለሆነ ፊፋ ራሱን የቻለ አስተዳደር ስላለው በመንግስታት ማይታዘዝ። ይሄ ማለት እንግዲህ ፊፋ በስዊዘርላንድ ህግ አይተዳደርም ማለት ግን አይደለም። ቢያጠፋ የስዊዘርላንድ ፖሊስ እንቅ ያደርጋል አንድን የፊፋ ባለስልጣን። ለዚህ ነው እነ ሴፕ ብላተር ያኔ እንደዛ ያሉት። እሱ አይደለም ጉዳዩ። ግን እግር ኳስን በሚያስተዳድርበት መንገድ የመንግስት ጣልቃ ገብነት አያስፈልግም ስለሚባል ፊፋ ራሱን የቻለ መንግስት ነው። በየሀገሩ ደግሞ ያለው የየሀገሩ እግር ኳስ ፌዴሬሽን የፊፋ የሀገሩ ጽፈት ቤት ነው። በዚህ መሰረት ፊፋ በቲኤምኤስ ላይ የአቡበከር ዝውውር ካልተሞላለት ኢትዮጵያ እግር ኳስ ፌዴሬሽን ማያቆም ማለት ነው። እንዲያውም ፊፋ እንዲያቆም ያደርገው ኢትዮጵያ እግር ኳስ ፌዴሬሽን። እንዴት ነው ቲኤምኤስ የሚሞላው? ውድ አድማጮች፣ ቲኤምኤስ የሚሞላው አሁን ስለ ፎርሙ አሞላ ልነግራችሁ አይደለም። ስም አቡበከር ናስር እድሜ ይሄ ነው፣ እሱን ልነግራችሁ አይደለም። ዝውውሩ ሲፈጸም ኦፊሻሊ ፊፋ ይሄ ዝውውር ተፈጽሟል ብሎ በሚያቀበት ደረጃ የሚደርሰው ገዢው ክለብ ለሻጩ ክለብ ሀገር እግር ኳስ ፌዴሬሽን የልቀቁልኝ ጥያቄ ሲያቀርብ ነው። ቲኤምኤስ መሞላት የሚጀምረው በዚህ ነው። መልቀቂያ ስታመጣ መልቀቂያ ኢትዮጵያ ቡና መልቀቂያ መስጠት አይችልም። በኢንተርናሽናል ዝውውር ላይ ITC ኢንተርናሽናል ትራንስፈር ሰርቲፊኬት የሚባለውን ITC የሚሰጠው የኢትዮጵያ እግር ኳስ ፌዴሬሽን እንጂ በኢትዮጵያ እግር ኳስ ፌዴሬሽን በኩል እንጂ ኢትዮጵያ ቡና ስፖርት ክለብ አይደለም። ኢትዮጵያ ቡና ስፖርት ክለብ ቢፈልግም ሊያደርግ አይችልም። ኢትዮጵያ እግር ኳስ ፌዴሬሽን ለብቻው ቢፈልግም አይችልም። ዓለም አቀፍ ስለሆነ ጉዳዩ ይሄ ቲኤምኤስ ሲሞላ በኩል ሰዓት እዚህ አዲስ አበባ የሚቀመጥ በፌዴሬሽኑ በኩል ያለ ሰው፣ በኢትዮጵያ ቡና በኩል ያለ ሰው፣ እዛም ፕሪቶሪያ በሰንዳውንስ በኩል ያለ ሰው ይኖርና ነው ፎርሙ የሚሞላው እኩል ሰዓት ላይ። ከዛ ተሞልቶ የደቡብ አፍሪካ እግር ኳስ ፌዴሬሽን በቃ ሁሉ ነገር ክሊር ሲያደርግ የኢትዮጵያ እግር ኳስ ፌዴሬሽን ክሊር አድርጋለሁ ሲል ያ ITC የሚባለው ዓለም አቀፍ የዝውውር ሰርቲፊኬት ይወጣል። ITC ኢንተርናሽናል ትራንስፈር ሰርቲፊኬት። አቡበከር ITC አልወጣለትም፣ ቲኤምኤስ ላይ አልተሞላለትም። ስለዚህ አቡኪ በፊፋና በፊፋ ፊት ወይም ደግሞ በቅርንጫፉ ስለሆነ የኢትዮጵያ እግር ኳስ ፌዴሬሽን ፊት ኦፊሻሊ ተዘዋውሯል ተብሎ አይታወቅም። ሂዱና የኢትዮጵያ እግር ኳስ ፌዴሬሽን የቲኤምኤስ ክፍል ጠይቁ። የቲኤምኤስ ማናጀሯ ዘውድነሽ ይርዳው በዚህ ጉዳይ ላይ ይሄን ማረጋገጫ ሰጥታናለች። ሰንዳውንስም አልጠየቀንም፣ የደቡብ አፍሪካ እግር ኳስ ፌዴሬሽንም መልቀቂያ አልጠየቀንም። ርዕስ ብቻ እንመልከት ውድ አድማጮች፣ በጣም ይቅርታ ይደረግልኝ እንደዚህ ስል ዝርዝር ጉዳዮችን ማየት ያስፈልጋል። አሁን በየሚዲያው የተብሏል፣ ዲኤስቲቪ እንኳን ደስ አላችሁ ብሏል። ልክ ነው፣ እንኳን ደስ አላችሁ የሚያስብል ነው። ታዲያ መንሱር ምን እያለ ነው? የአቡበከር ዝውውር ከሽፏል እያለ ነው? ኖ እያልኩኝ አይደለም፣ ከሽፏል እያልኩኝ አይደለም። ታዲያ ምንድን ነው የተፈጠረው? ምን አይነት ዝውውር ነው የተፈጸመው? እዚህ ጋር አሁን አቡበከርን ጠይቀን እንደዚህ ያለን አትበሉኝ። አቡበከር አይደለም በኢትዮጵያ እግር ኳስ ክለቦች ውስጥ እንኳን በዓለም አቀፍ የተጫዋቾች ዝውውር ላይ ያለው ልምድ አናሳ። ስለዚህ ቀዳዳዎች ሲፈጠሩ ላንመለከት እንችላለን፣ አናሳ ስለሆነ። አቡበከርማ በሚያማክረው ሰው ወይ ወኪል ነው በተባለ ይነጋገርለታል። እዚህ ጋር ፈርም ሲለው እሱን አምኖ ሊፈርም ይችላል። ወኪሉ ጥቅሙን በደንብ ካስከበረለት የስ ምንም አይደለም መፈረሙ። አቡበከር ከሜመሎዲ ሰንዳውንስ ጋር ኮንትራት ሊፈራረም ይችላል። በዚህ ሰዓት ግን ፊፋ ያቆም ያ የኮንትራቱ ኮፒ በቲኤምኤስ አታች ይደረግና ነው ከዛ ፊፋ አውቀዋለሁ ሚል
ምክንያቱም ቲኤምኤስ ላይ አልደረሰም ብለውናል ኢትዮጵያ የቡና ኢትዮጵያ ቡና ስፖርት ክለብ ስራ አስኪያጅ። ይሄንን ደግሞ ከኢትዮጵያ እግር ኳስ ፌዴሬሽን አረጋግጠናል። በአቡበከርና በሜሎዲ ሰንዳውንስ መካከል ያለው ውል እኔ አላየሁትም ሰነዱን ውዳድማጮች ግን ስለመፈራረሙ ለሚዲያዎች እንደተናገረ ሰምቻለሁ። ይሄ ውል ምንድነው የህግ ባለሙያዎች ምሉት ነን ባይንዲንግ ነው ምሉት ውል ነው። በክለቡና በተጫዋቹ መካከል የተደረገ ውል ነው። በኢትዮጵያ ቡናና በሰንዳውንስ መካከል የሚደረግ ውልም የክለብ ክለብ ውል ነው እንጂ ፊፋ ጋር የደረሰ ውል አይደለም። አሁን እንግዲህ እዚህ ጋር ነው ችግሩ። አቡበከር በውሰት ለኢትዮጵያ ቡና ተመልሶ መጥቶ እንዲጫወት ተስማምተናል ተብሎ ተዘገበ። ተስማምቷል ኢትዮጵያ ቡና እንዴ? እዚህ ጋር ስህተት ተፈጥሯል ውድ አድማጮች። የኢትዮጵያ እግር ኳስ ፌዴሬሽን የተጫዋቾች ዝውውር መስኮት የሚከፈተው የካቲት 24 2014 ነው። ገና የካቲት ወር ላይ እስከ መጋቢት 24 2014 ድረስ ይቆያል ለአንድ ወር አንዶራ። በዚህ ሰዓት ላይ ኢትዮጵያ ቡና በውሰትም ይሁን በቋሚ ዝውውር ተጫዋችን ማስፈረም አይችልም ማለት ነው። እና በውሰት መጣ በውሰት መጣ በውሰት መጣ ይሄ ነገር በተደጋጋሚ ተደጋግሞ ሲነገር የኢትዮጵያ ቡና ተጋጣሚዎች ምንድነው ብሎ የሚያስቡት? አቡበከር የሰንዳውንስ ንብረት ነው ስለዚህ ኢትዮጵያ ቡና በውሰት ተቀብሎ ሊያጫውተው ነው ብሎ ነው የሚያስቡት ተደጋግሞ ስለሚነገር። ከዛ በኋላ ከኢትዮጵያ ቡና ጋር የሚጫወተው ዛሬ እንኳን አይደርስም አዳማ ነው በቀጣይ ጨዋታ የሚጫወተው ቡድን አቡበከር ሲያሟሙቅ ሲያይ ዝም ብሎ ልክ ከተጫወተ በኋላ ለእግር ኳስ ፌዴሬሽኑ ፍትህ ይሰጠኝ በውሰት የመጣ ተጫዋች አላግባብ ከኔ ጋር በተቃራኒ ተጫውቷል ብሎ ዝግብ ሊያነሳ ይችላል። ማን ነው ፍትህ የሚሰጠው? የኢትዮጵያ ፕሪሚየር ሊግ አይደለም ፍትህ የሚሰጠው እዚህ ጋር የሀገሪቷ እግር ኳስ ፌዴሬሽን። እዚህ ጋር ታዲያ ይሄ ጭቅጭቅ ቢነሳ የቡና ደጋፊዎች አትስጉ፣ ጉዳዩ ወዴት ነው አቤቱታ የሚቀርበው? ለኢትዮጵያ እግር ኳስ ፌዴሬሽን። ኢትዮጵያ እግር ኳስ ፌዴሬሽን ደግሞ አቤቱታውን ሲያይ አቡበከር የማን ተጫዋች ነው? ለኢትዮጵያ እግር ኳስ ፌዴሬሽን አሁን የኢትዮጵያ ቡና መጫወት ይችላል፣ እስከ ሰኔ ድረስ መጫወት ይችላል፣ ከሰኔ በኋላ መጫወት ይችላል ቲኤምኤስ ላይ ካልተሞላ። ስለዚህ ውዥንብር እየተፈጠረ ነው። ስለዚህ ውዥንብር ሊፈጥር ይችላል፣ ጭቅጭቅ ሊፈጥር ጭቅጭቅ የሚመስል ነገር ለማህበራዊ ሚዲያ የተንቦገቦገ ወሬ ጭቅጭቅ ሊፈጥር የሚችል ነገር አለው። ግን ኢትዮጵያ እግር ኳስ ፌዴሬሽን ጋር ሲደርስ ግን ኦፊሻሊ አሁንም የኢትዮጵያ ቡና ንብረት ስለሆነ አቡበከር መጫወት ይችላል ብሎ ነው የሚወስንልህ። ውሰት የሚባል ቃል ውሰት የሚባል ነገር አያውቅም ኢትዮጵያ እግር ኳስ ፌዴሬሽንና ፊፋ አያውቁም። ውሰትም አዘላለም እኔ ማውስ እቃዬን የኔ ምለውን እቃ እኮ ነው ላንተ ማውስ። ሰንዳውንስ አሁን ኦፊሻሊ በፊፋ ስር አቡበከር የአቡበከር ኮንትራት የሱ እቃ አይደለም፣ በፊፋ ፊት ነው ማለት ገባህ አይደል? አዎ። ስለዚህ ይሄ ግልጽ መሆን አለበት። እባካችሁ የሙያ ጓደኞቼ ሰውናን ህዝብ አናሳስት። በተጫዋቾች እኔ ገሌ ገሌ ይያልኩኝ አይደለም፣ ጥሩ በዚህ በኩል ጥሩ የዘገቡ ሊኖር ይችላል። ግን ማህበራዊ ሚዲያው የሚያጥለቀልቁ ነገሮች የዛ የገደል ማሚስ ሆናቸው ሜንስትሪም ሚዲያው ላይ የሚዘገቡ እና ነገሮችን ጠለቅ አድርገን ማየት አለብን። በተጫዋቾች ላይ በክለቦች እጣፈንታ ላይ መሰናክል አናስ ፈጥሮ ተጽዕኖ ይላላል። አሁን ጥሩነቱ ምን መሰለ? ጥሩነቱ አቡበከር በውሰት ወደ ኢትዮጵያ ቡና መጣ የሚለውን ኢትዮጵያ እግር ኳስ ፌዴሬሽንና ፊፋ አለማወቃቸው ኢትዮጵያ ቡና እስከ ሰኔ ድረስ ይህን ተጫዋች ቢያጫውት ጭቅጭቅ ቢነሳ እንኳን ኢትዮጵያ ቡና አሸናፊ ነው፣ ችግር የለበትም። የኢትዮጵያ ቡና ንብረት ነው። እንደውም ከኢትዮጵያ ቡና ነው እኮ አሩ ውሰት መስጠት ያለበት በአሁን ሰዓት እንጂ ማሚሎ ሰንዳውንስማ ንብረቱ አይደለም። እንዴት ነው ውሰት ውሰት? እሺ ይሄ ጥሩ ጥያቄ ነው። ለደቡብ አፍሪካ ክለብ በዚህ ሰዓት ላይ ውሰት መስጠት ይችላል ወይ? ኢትዮጵያ ቡና ያላችሁኝ እንደሆነ በዚህ ሰዓት አሁን ባለንበት አይችልም። ለምን? ጃንዋሪ 31 መስኮቱ ተዘግቷል። መስኮቱ ክፍት ቢሆን እንኳን የኢትዮጵያ እግር ኳስ ፌዴሬሽን የዝውውር መስኮት ክፍት ባይሆን እንኳን ሪሊዝ ፔፐር ወይም መልቀቂያ ግን ኢትዮጵያ እግር ኳስ ፌዴሬሽን መስጠት ይችላል ለደቡብ አፍሪካ እግር ኳስ ፌዴሬሽን። ITC እኮ ዘላለም ኢንተርናሽናል ትራንስፈር ሰርቲፊኬት ከክለብ ወደ ክለብ አይደለም የሚሰጠው፣ ከፌዴሬሽን ወደ ፌዴሬሽን ነው የሚሰጠው።
አቡበከር ወደ ደቡብ አፍሪካ ለመዘዋወሩ መልቀቂያውን የሚሰጠው የኢትዮጵያ እግር ኳስ ፌዴሬሽን እንጂ ኢትዮጵያ ቡና አይደለም ብያለሁ ቅድም። ፌዴሬሽን ከፌዴሬሽን ነው የሚገናኙት። ኢትዮጵያ እግር ኳስ ፌዴሬሽን ከደቡብ አፍሪካ እግር ኳስ ፌዴሬሽን ሳፋ ከኤፍኤፍ ጋር ነው ይሄ ግንኙነት። እንዴት አወቅክ ብትለኝ ይሄንን ብዙ ዘገባዎች ሰርተናል በዚህ በኢንተርናሽናል ተጫዋቾች ዙር። ግን አንዲት ልምድ ደግሞ አለኝ፣ ፕራክቲካል ልምድ። የጌታነህ ከበደን ቲኤምኤስ በወቅቱ እኔ ነኝ የሞላውለት። ሂደቱ ብዙ አልተቀየረም። አሁን ከዛ በኋላ ፊፋ ያመጣው ነገር ከ2010 በኋላ ቲኤምኤስ የሚለውን ነገር አመጣ። ከዛ ደግሞ ይሄ ዲቲኤምኤስ የሚባለውን ደግሞ የየሀገራቱ እግር ኳስ ማህበራት እንዲጠቀሙበት ማስገደድ። እዚህ የጌታነህም ተሞክሮ ስላለ በርም ብታው። አዎ ግልጽ በደንብ ፕራክቲካሊ ማቋቋለው። ግን ከሁሉም በላይ ይሄ ሙያን ያስተማረ ደግሞ የደቡብ አፍሪካ መሆኑ ነው። ደግሞ የደቡብ አፍሪካ ዙሪያ ነበር እሱ። ካገኛችሁት አንድ መጽሐፍ ጠቁማችኋለሁ፣ ታገኙታላችሁ ኦንላይን በነጻ። በዚህ በተጫዋቾች ዝውውር ጉዳይ ኤክስፐርት የሚባል ትልቅ ባለሙያ የጻፈው መጽሐፍ ነው። ዘደን ዲል የሚል የተጫዋቾች ዝውውር ከሃስከፖ ድረስ ያለውን ሂደት ህጉን ምኑን ዓለም አቀፍ አሰራሩን ከሽፋን እስከ ሽፋን ካነበባችሁት ምንም አይቀራችሁ። ለብዙ ማጣቀሻ ይሆናል ይሄ መጽሐፍ። ዓለም አቀፍ ዝናም ያገኘ መጽሐፍ ነው፣ ብዙ የተሸጠ ነው። ምክንያቱም ሰውየው የእግር ኳስ ህግ ባለሙያ ነው። ለብዙ ቦታዎች እንደውም ወርክሾፖች ላይም እየቀረበ ማብራሪያዎች ይሰጣል። የህግ ባለሙያ ነው፣ የእግር ኳስ ህግ ባለሙያ ነው፣ የስፖርት ህግ ባለሙያ ነው። ብዙ በተግባርም በንድፈ ሐሳብም የበቃ ሰው ነው፣ በተግባርም ያውቀዋል ይሄን። እና ደን ዲል በጣም ምርጥ መጽሐፍ ለእንደዚህ አይነት ጉዳይ። እሱን እንደውም የእግር ኳስ ክለቦቻችን ይህን ነገር የበለጠ ለመረዳት አቡበከር የሚል ነገር አታገኙም እዛ ውስጥ፣ ግን ቲዮሪውን ግን በደንብ አሰራሩን ታገኛላችሁ። ውሰት በመጀመሪያ ውሰት ዝውውር ፈጽሟል የሚባለው ተጫዋች ውሰት ሰጠው የተባለው ክለብ ንብረት መሆን አለበት መጀመሪያ። እና በፊፋ ፊት የሰንዳውንስ ንብረት ስላልሆነ የአቡበከር ውሰት ተብሎ መገለጽ የለበትም። መገለጽ ታዲያ ምንድን ነው ዝውውሩ ብሎ ኢትዮጵያ ቡና ደጋፊ ሊጠይቅ ይችላል። እሱን ደግሞ ላብራራ። አሁን እንግዲህ ከአቶ ገዛኸኝም ቃለ ምልልስ በመረዳት ያን ቀን ጋር አልበቃንም ሰዓቱ ተጨማሪ እንዲህ አይነት ማብራሪያዎችን ለማቅረብ። ረጅም በደንብ የተተነተነ ማብራሪያ ነው የሰጡን። ከዛ በኋላ ግን የራሳችን አስተያየት ግን የምናቀርበት ሰፊ ሰዓት አልነበረን። ከዛ በኋላ ብዙ ነገሮች ተወርቷል በሌሎች ሚዲያዎች፣ በማህበራዊ ሚዲያም በምንም። አብዛኛው አሳሳች ነው። በሰማሁት ልክ ነው የምልህ፣ በሰማሁት ልክ ይሄ ውል በኢትዮጵያ ቡናና በሰንዳውንስ መካከል ተፈርሟል እና ከሰኔ በኋላ እቃ እንወስደዋለን ብለዋል። ሰንዳውንስ ግን ተጫዋቹን አዘዋወርኩኝ ብሎ አላስተዋወቀም። የሆነ ቲዘር ማስታወቂያ አውጥቷል። በነገራችን ላይ አንድ ተጫዋች እየመጣ ነው ወደዚህ ይላል። ፊልም ነው፣ ከጉልበቱ በታች ነው ፊልም የሚታየው፣ ከጉልበቱ በታች እና በሆነ በእነርሱ ቋንቋ በሃሽታግ ምናምን ብለው ጽፈውበታል። እንዴት ነው ካሚንግ አፕ እንደሚባለው። ይሄ ልጅ አቡበከር ነው ወይስ አይደለም? ከላይ ይታየው፣ ከወገቡ በታች ነው የሚታየው ዘላለም። እንዲያውም ከጉልበቱ በታች ነው፣ ትንሽ ነው ቁምጣው የሚታየው። ቢጫ ናይኪ ታኬት አድርጓል፣ ነጭ አጠር ያለ ካልሲ አድርጓል። የሆነ ሰው እየመጣ ነው የሚሉት እነሱ ብለው ያስተዋወቁት። ይሄ ቲዘር ይባላል አይደል? በከተማ ውስጥ አይተሃል አይደል? አንድ ግራም ያጋባ ማስታወቂያ አለ። እንደዚህ ሊሆን ነው ይላል። በኋላ ሂድን ይሆንና በኋላ ምንድን ነው ብለህ ትጠይቅና በኋላ የሆነ ሰዓት ላይ ብራንዱ ራሱን ይገልጣል። በዚህ መልኩ ብቻ ነው የቆሙ። ከዛ ማየት ያስፈልጋል የዚህ ልጅ እንግዲህ ዝርዝር ውስጥ ከገባ እሱ ነው እሱ አይደለም። ከወገበታች ያለው የጡንቻው ቅርጽ የአጥንቱ ሼፕ መቼም እግራችን ሁለታችንም እዚህ ጋር ብንቆም እኔም አንተም የእግራችን ቅርጽ አንድ አይደለም። ወይ የኔ ጉልበት ጠመም ሊል ይችላል፣ ወይ ቀጥ ሊል ይችላል አይደለም፣ ወይ እንደ ጋሪንቻ ኬ ሊሆን ይችላል
እና ቆይ እሱ ነው እሱ አይደለም የሆነ የማውቅ ፍላጎት ያድርባል ከኢትዮጵያ ብሔራዊ ቡድን ጋር አቡበከር ለምምር ሲሰራ የሚያሳዩ ምስሎችን ካየ ቢጫ ታኬታ ይጠቀማል አጭር ካልሲ ነጭ ካልሲ ይጠቀማል አሉ ምስሎች ፎቶዎች በዚህ እንግዲህ ለመላመት ነው ይል ለስፔኩሌሽን ይመቻል ይሄ ነገር ግን እንደዚህም ሆኖ ሳንዳውንስ አቡበከር ናስርን አዙዋውር ያለው ብሎ በይፋ በድረገጹ ላይ አልጻፈም ማድረግም አይችልም ለምን መሰላችሁ በቲኤምኤስም ላይ ያላደረገው እኮ ለዚህ ነው በቲኤምኤስም ያላደረገው ኮታ ሞልቶበት የውጭ ኮታ የደቡብ አፍሪካ እግር ኳስ ፌዴሬሽን አይፈቅድለትም ስለዚህ ማዘግየት የለበትም እስከ ሰኔ ያው እስከ ሰኔ ድረስ ማዘግየት አለበት ከኢትዮጵያ ቡና ስፖርት ክለብ የሰማነው ይፋዊ ሆነ በቃለ ምልልስ ላይ የሰማነው መረጃ እንደሚያሳየው የህክምና ምርመራ ማለት ተደረገለትም ቢያንስ የኢሲጂ ምርመራ እዚህ ደረት ላይ እንደዚህ ለጣጥፈው የልብ አነ ይሄ ዝቅተኛው ምርመራ መደረግ አለበት ኢንተርናሽናል ዙር ላይ ሁሉ አልተደረገለትም እንግዲህ አቶ ገዛኝ ወልዴ በሰጡን መረጃ ስለዚህ ሳንዳውንሶች ለምንድን ነው ለማሳወቅ ያልፈለጉት በቲዘር ብቻ ተውት አየ እነሱ ብዙ ኢንተርናሽናል ተጫዋቾች ዙውረ የኡራጋይ ተጫዋች ሁሉ አለ ስብስባቸው ከዛ ከላቲን አሜሪካ ሁሉ ተጫዋች ያመጣሉ እና ልምዳቸው ጣብሰቅ ያለ ስለሆነ አይቸኩሉ ግን እኛ እንደ ኢትዮጵያ ቡና ያለ ክለብ በእንደዚህ አይነት አገላለጽ ላይ ቢሳሳት አይገርመኝም ዘላለም ልምድ ስለሌለ በሚዲያው በኩልም ችኮላ ስላለና ዘመኑ በሚፈቅደው መልኩ ነገሩን ቆፈር አድርጎ ያንንም ይሄን ማገላብጦ ማጥራትና ያልተዛነፈው መረጃ ማቅረብ ይቻላል ግን እሺ ይሁን ልምድ ስለሌለ አው ስተቶች ይኖራሉ እኔ ነኝ ቀዳሚው መረጃውን እኔ ነኝ ጥሩ የሚለው ነገር ላይ ብዙ ሰው ደግሞ ታሳስታል አቀድማለሁ ስትል ታሳስታልና ማለት የሙያ ባልደረቦችን ልወቅስ እንኳን አልችልም ልከላከላቸው ነው የሚገባው ግን በተረዳሁት ልክ ነው ምላችሁ እኔ አልተረዳሁት ሌላ ነገር አለ ብያላስብም በዚህ ጉዳይ ላይ በቻልኩት መጠን ለመረዳት ሞክር ያለው ግን ስተቶች ግን አሉ ስተቶች አሉ የኢትዮጵያ እግር ኳስ ፌዴሬሽን ይሄንን ነገር ያቃል አቡበከር የኢትዮጵያ ቡና ተጫዋች ሆኖ እና ውላቸው በሁለቱ ክለቦች መካከለ የተደረገ እንዲያውም ፕሪኮንትራክት አግሪመንት ነው እንዴ ብዬ ጠየቅኩኝ አይደል አቶ ገዛኝን አዎ የሚል መልስ ነው ያገኘው ይሄ ነገር ፕሪኮንትራክት ወደ ፕሪኮንትራክት አግሪመንት ይጣጋል እንጂ ፕሪኮንትራክት አግሪመንትም አይደለም ግን ወደዛ ይጣጋል ምን ብለ ልትገልጸው ትችላለ አንድ ትልቅ የህግ ባለሙያ ምን አለኝ በዚህ በኩል ይሄ ነገር ከፕሪኮንትራክት አግሪመንት ይልቅ አስገዳጅ ሰነድ ነው ማለት ይቻላል ሜሞራንደም ኦፍ አንደርስታንዲንግ ኤምኦዩ የመግባቢያ ሰነድ ብንል ይሻላል አለ ሙሉ ለሙሉ የመግባቢያ ሰነድ ለማለት ይከብዳል አሁን በሁለቱ ክለቦች መካከል ሰነድ ላይ ተሰጠኛለ ማንንም እንዳይወስድብኝ ይሄን ያህል ከፍላለሁ ተስማማለህ ኢትዮጵያ ቡና አስማማለዋል በቃ ያዝልኝ የኔ ተጫዋች ከሰኔ ጀምሮ የኔ ተጫዋች ሆነ ስለዚህ እስከዛ ተጠቀመበት ብሎ ሰጠው ይሄ ውሰት አይደለም ይሄ በሁለቱ ክለቦች መካከል ያለ ስምምነት ነው። ስለዚህ ሰኔ ለምንድን ነው የተባለው? ሰኔ የክረምቱ የዝውውር መስኮት ደቡብ አፍሪካም ስለሚከፈት ያኔ ማስመዝገብ ይችላል። ተጫዋቹን ይቀንስና ኮታውን ያስተካክልና ማሜሎዲ ሳንዳውንስ አቡኪን አቡበከርን ተጫዋቼ ነው ብሎ ሊያስመዘግብ ይችላል። ያኔ ቲዘር ማስተዋቂያ ከወገበታች የሚታየው ማስተዋቂያ ሙሉ ለሙሉ ናለ አቡበከርም ገጽታ ፊቱ በሚታይ መልኩ ይፋ ሊያደርገው ይችላል። ስለዚህ ውል የተለያየ አይነት አለ። የህግ ባለሙያዎች እንደሚሉት በቃል የምትዋዋለው ውል አለ፣ በጽሁፍ የምትዋዋለው ውል አለ፣ በሰነዶች ማረጋገጫ የምትዋዋለው ውል አለ፣ ማስመዝገብ ያለ ብለ ሌላ ወገን በማስመዝገብ የምትዋዋለው ውል አለ። የፊፋ ይሄ አራተኛው ነው። እናንተ ተዋዋሉና እኔ ጋር አምጡት ነው የሚለው። እናንተ ተዋዋሉና እኔ ጋር አምጡት እኔ አጸድቅላችኋለሁ። ወይም በሀገራችን አሁን ባለው ልማድ መኪና ስትሸጥ እዚህ እኔ ላንተ መኪና ብሸጥ ውልና ማስረጃን ይላል አይደል? ወይ ቤት ብሸጥ ውልና ማስረጃን እንደ ፊፋ ወሰዱት። እኔና ዘላለምን ደግሞ እንደ ኢትዮጵያ ቡናና እንደ ሜሜሎዲ ሳንዳውንስ እኔና እሱ መኪናውን ለመሸጥ እንስማማና ውልና ማስረጃን ይላል። አሁን እዚህ ጋር እግር ኳስ ኢንዱስትሪው ላይ ያለውን ነገር ካየ እግር ኳስ ተጫዋች
ባሪያ አይደለም፣ የባሪያ ሳዳሪ ስርዓት አይደለም። ተጫዋቹ አይሸጥም፣ ኮንትራክቱ ነው የሚሸጠው። ለዚህ ነው ኢትዮጵያ ቡና ቀሪ 3 አመት ኮንትራክት ስላለው ከሰኔ በኋላ ለአቡበከር የሰጠው ባለመብት ነው፣ ኮንትራክቱ ነው የሚሸጠው። የኮንትራክቱ መርዘም ማጠር ከተጫዋቹ ብቃት ጋር ተያይዞ ዋጋውን ከፍ ዝቅ ያደርገዋል። ኮንትራክቱን በሚሸጥበት ግዴታ ላይ ውልና ማስረጃ መሄዳልብት። ማን ነው ውልና ማስረጃ? እዚህ ጋር ፊፋ አሁን ውልና ማስረጃ የማያውቀው ሽያጭ ነው የተፈጸመው ማለት ነው፣ ባንተና በእኔ መካከል ያለ እና ይሄ ነገር አስገዳጅ ሰነድ አይደለም ማለት ነው። በፊፋ ፊት አራዞር በላላቀለም ያኔ ለምን አልሞላ መስኮቱን ከመዝጋቴ በፊት ነው ይላል። በዚህ መልኩ ይታይና ኢትዮጵያ ቡናም ሆነ ሌሎች አካላት በውሰት ተሰጠ አቡበከር ሚለውን ነገር እዚህ ጋር እና መቆም አለበት። ሌላው ዝግብ ያነሳል ከክፍያ ጋር ተያይዞ ቢነሳም አሁን ለምሳሌ ዲስክሎዝ ነበር አንዲስክሎዝ የሚባልባቸው ብዙ ምክንያቶች አሉ። እና ማንቸስተር ዩናይትድም አንዲስክሎዝ ይላሉ። ምክንያቶች ብዙ ናቸው ማይገለጽባቸው። አንድ ተጫዋቹ ማነው ሁለቱ ወገኖች ካልፈለጉት በመጀመሪያ ከሱ ነው የሚጀምሩ። ምክንያቱም እኔ ዋጋውን ከገለጽኩ የገሌ የተባለውን ተጫዋች ዋጋ ያንርብኛል፣ ለምን የሚል ጥያቄ ያስነሳብኛል እና መልበሻ ቤት ውስጥ ችግር ሊፈጥርብኝ ይችላል። ከወኪሉ ጋር ተመካክሮ ተጫዋቹ ለምን እንዲደረጋል ብሎ አፍንጫው እንዲነፋ ምክንያት ሊሆን ይችላል። አያስገድድም። ፊፋ ግን ያውቃል። ቲኤምኤስ ላይ እኮ ሲሞላ ነው እኮ ሽያጭ እኮ ይሄን ያህል የሚባለው። ዘላለም ቲኤምኤስ ምን መሰለህ አላማው፣ ከ2010 ጀምሮ ይህን ትራንስፈር ማችንግ ሲስተም ፊፋ ይፋ ሲያደርግ በእግር ኳስ ተጫዋቾች ዝውውር ላይ ከዋጋና ከሌሎች አሰራሮች ጋር ተጫዋቹ ከሚያገኘው ጥቅማ ጥቅም አንጻር የሚሰሩ ሸፍጦችን ለማጋለጥ ነው፣ ግልጽነት እንዲኖር በሚል ነው። ለትራንስፓረንሲ ነው፣ ለሌላ አይደለም። እውቅና ይሰጠዋል ማለት ነው ፊፋ። አለበለዚያ ግን ይሄ አንደር ዘ ካውንተር ፔመንት አለ። እንደዚህ አይነት ቲኤምኤስ ከሌለ ህገ ወጥ ክፍያዎች አሉ፣ ህገ ወጥ ገንዘብ ዝውውሮች ሊፈጠሩ ይችላሉ። ይሄ እንዳይሆን እና ደግሞ ለጥናትም ለስታቲስቲክስም ይመቻል፣ ምን ያህል ገንዘብ ወጣ ምን ያህል። ስለዚህ ግድ ነው ይፋ ይደረጋል። ፊፋ ግን ይሄንን ለሁለተኛ ወገን አሳልፎ አይሰጥም። ነን አንዲስክሎዝድ ነው ካሉ ክለቦች፣ ነን ዲስክሎዥር ስምምነት ካላቸው ነገሮችን የመግለጽ ስምምነት ያለ መግለጽ ስምምነት ካላቸው ፊፋ ለሚዲያ አይሰጥም። ይሄንን ያከብራል እና ክልክል አይደለም። ግን ለፊፋ ግን ማሳወቅ አለብን። ግን ለፊፋ የምታሳውቀው መቼ ነው? አቡበከር ወደ ሰንዳውንስ ሄዱ ኢትዮጵያ ቡና የሚያገኘውን ገንዘብ ፊፋ እንዲያውቀው ከተፈለገ ቲኤምኤስ ላይ የፊፋ የራሱ ስርዓት ላይ መሞላት አለበት። ይሄ አልተሞላም። ስለዚህ የውሰት የሚለውን ነገር አቁሙት ውድ አድማጮቻችን፣ ማነው ውድ የሚዲያ ጓደኞቻችን። ኢትዮጵያ ቡናም እዚህ ጋር ማቆም አለበት። ከሰኔ ጀምሮ ወደ ሰንዳውንስ ሊዘዋወር ተስማምቷል፣ ተፈራርሟል። ይሄ እውነት ነው። እስከ ሰኔ ድረስ ግን የኢትዮጵያ ቡና ንብረት ነው ብሎ ማቅረብ ይቻላል። ስኬት ነው ይሄ የሚጨበጨበለት ስኬት። እኛ የምንፈልገው አቡበከር ትልቅ ደረጃ እንዲደርስ ስለሆነ የምንፈልገው አንድ እርምጃ ወደፊት ነው። ይሄ ትሁት ልጅ፣ ይሄ ለፍቶ እዚህ የደረሰ ልጅ፣ ይሄ ያለፈበትን የህይወት ውጣ ውረድ ድህነቱን እንኳን የማይረሳ በይፋ በአደባባይ እየገለጸ ለሌሎች በተመሳሳይ የማህበራዊ ደረጃ ላይ ለሚገኙ ወጣት ተጫዋቾች ኢንስፓይሬሽን የሆነ ልጅ በጎ ነገር ሁሉ ይገባዋል። ዘላለም ለእኛም ለስፖርት አፍቃሪዎችም ለሀገራችንም ለብሔራዊ ቡድናችን ጥሩ ለምንመኝ ሁሉ ይሄ ይሆን ዘንድ ግድ ይላል፣ እንፈልገዋለን። ይሄ ፍላጎታችን፣ ይሄ ምኞታችን፣ ይሄ መልካም ሀሳባችን ግን በልጁ መንገድ ላይ ግን እንቅፋቶችን ማስቀመጥ የለበትም። ዝርዝር ውስጥ ከገባሁኝ ሌላም ጣጣሉ ግን አልግለጸው። ውድ አድማጮች እዚህ ጋር ይሄ እንደዚህ የተወራው ነገር ማለት ቅድም እንዳልኳችሁ አብዛኛው ሚዲያዎች በአማርኛ ስለሆነ የምናቀርበው ሞኒተር ቢደረግ እንኳን ቋንቋ ይከብዳል እዛ ላሉት። ግን መጠየቅ አለብን፣ ለምንድነው የደቡብ አፍሪካ ጋዜጠኞች እኛን ኮንታክት የሚያደርጉት? ኢትዮጵያን ጋዜጠኞችን ኮንታክት የሚያደርጉት? ይሄ እንደዚህ የተደረጋችሁ የሀገር ውስጥ ጋዜጠኞችም ካላችሁ ተመሳሳይ እንዲህ አይነት ጥያቄ ቀረበላችሁ፣ ዝም በሉ ፕሊስ፣ ዝም በሉ። ዝርዝር ነገር አትግለጹ።
እዛ በደቡብ አፍሪካ ሚዲያዎች ላይ እነዚህ ነገሮች ሁሉ በዝርዝር ከቀረቡ ሌላ ጣጣ አለው። አሁን አልግለጸው ለማሚሎ ሳንዳውስ አው አሁን መግለጽ ሌላ ችግር መፍጠር ሊሆን ይችላል። ከኢትዮጵያ እግር ኳስ ፌዴሬሽንም ሆነ ከፊፋ አሰራሮች በዚህ ጉዳይ ላይ ጥንቃቄ መወሰድ ያለበት የራሱ መስመር አለ። ከዛ መስመር ማለፍ የለብንም። ለወሬ ቸኩለን ችግር አንፍጠር። ይሄንን በዚህ ላይ እንድናስብበት ማሳሰብ ፈልጋለሁ። ውሰት አይደለም፣ በሁለቱ ክለቦች መካከል የተደረገ ስምምነት ነው። አቡበከር ከሰኔ ጀምሮ ለሰንዳውንስ መጫወት ይችላል ወይ? አዎ ይችላል። አቡበከር ፈርሟል ወይ? ክለቡ ማረጋግጧል፣ ፈርሟል። ኢትዮጵያ ቡና እስከ ሰኔ ድረስ በውሰት ሊጠቀምበት ነው የተባለው ቃሉ ስህተት አለው። ግን ኢትዮጵያ ቡና እስከ ሰኔ ድረስ ንብረትነቱ የተጫዋቹ ኮንትራክት ንብረት የኢትዮጵያ ቡና ስለሆነ በ2014 የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ላይ አቡበከር ናስርን መጠቀም ይችላል፣ ያለምንም ህግ መተላለፍ ማለት ነው፣ በህጋዊነት። ከሰኔ በኋላ ግን አቡበከርን መልካም እድል ይግጠምህ ብለን ግን አጨብጭበን በህጋዊ መንገድ ተመዝግቦም እንሸኘዋለን ወደ ደቡብ አፍሪካ ማለት ነው። ከዚህ ውጪ ያሉ ነገሮች ግን አሳሳች ናቸው። ይሄ ነው ትክክለኛው ነገር።